በደርግ ጊዜ የሀገር ውስጥ ህዝብ ደህንነት ምክትል ኃላፊ ነበሩ። ዝነኛውን የኮተቤው ህዝብ ደህንነት ማሰልጠኛ ከመስረታው ጀምሮ እስከ አመራርነት ያንበሳውን ድርሻ ይዛሉ። ጎረቤት ሀገር ሶማሊያ ድረስ በሽፋን ስም በመግባት ሳይታወቅባቸው የስለላ ተግባርን ፈጽመዋል። የደቡብ ሱዳን አማጺ ቡድን መሪው የነበረው የዶክተር ጆን ጋራንጌ ቅርብ ወዳጅ ነበሩ። ቅርርባቸው ከወዳጅም ያለፈ የሆኗን ሱዳንን የቀረጸም ነበር። እኚህ ሰው የዚህ ሳምንት የአናርጅናው ጋር ባለተራችን ዶክተር አስማማው ቀለሙ ናቸው። ህይወታቸው ሀብሎ የጀመረው ከጎጃሟ ፍኖተ ሰላም ከተማ ነው። እንደ ብዙ ቀለም ቆጣሪ ኢትዮጵያውያን ፊደል መቁጠር የጀመሩት ከቄስ ትምህርት ቤት ነው። ከአንደኛ እስከ ስምንተኛ ክፍል የነበራቸውን የመደበኛ ትምህርት ቆይታ በአራት ዓመታት ደብል ደብል እያደረጉ ፉት ብለውታል። በምጣኔ ሀብት ትምህርት ዘርፍ ከቡልጋሪያው ካርል ማርክስ ስኩል ኦፍ ኢኮኖሚክስ የዶክትሬት ዲግሪያቸውን ጭነዋል። ስለ ህይወት ተሞክሯቸው ከአሻም ቲቪ ጋር ዘለግ ያለ ቆይታ አድርገዋል። ይከታተሉን። እንግዲህ እኔ እንደተመለስኩኝ ኢኮኖሚክ ፕላኒንግ ሴንትራል ኢኮኖሚክ ፕላኒንግ የሚባል ነበር። እዚህ ማዕከላዊ የኢኮኖሚ ፕላን እዚያ ነው የገብቼ ሰራ የነበረው። እዚያ ሰራ ከቆየው በኋላ እንደገና የደህንነቱ መስሪያ ቤት እኛ ልከን ይህን ሰውዬ እንዲመር ያደረግነው እኛንን እና ከተማረ በኋላ ለምንድን ነው ሌላ መስሪያ ቤት የሚሰራ ብለው ትንሽ ውዝግብ ተፈጠረና ያው በወቅቱ የነበሩት የደህንነቱ ሚኒስትር ከፕሬዚዳንቱ አስፈቅደው ወደ ደህንነቱ እንድመለስ ሆኑኝ። ምንድን ነበረ ይሄ ቀይ ሽብር? እንዴት ነበረ ይሄ ነጭ ሽብር? እንዴት ይካሄድ ነበረ? የዚህ የፖለቲካ ሁኔታ በወቅቱ ምንድን ነበረ የሚለውን በእውነት ማጥናት ነው የጀመርኩት። እና ሳጠና እንዳለው የዚህ የደህንነቱ ሚኒስቴር መስሪያ ቤት ያው ጸረ አብዮተኛ ነች የተባሉትን ያስራል፣ ይመረምራል፣ ፍርድ ቤት የሚቀርበውን ያቀርብ እንደነበረ እና ግን በአብዛኛው የደህንነቱ መስሪያ ቤት አይደለም የዚያን የዚህ የግድያ ፍጅቶች ወይም ግድያዎችን መሰወሮችን የዲስአፒራንስ የሚባሉን እነሱን ሲያደርግ የነበረ እንትኑ ደህንነቱ አልነበረም። እንደውም ኋላ ሳውቅ ደህንነቱ እንደውም ራሱን ፈርቶ የሚኖር ነው። የዚያን ጊዜ ዋናው ትልቅ ተዋናይ የነበሩ ካድሬዎች ናቸው፣ የፖለቲካ ካድሬዎች። እዚያ በደርግ ውስጥ የተቀመጡት የደህንነት የምርመራ ክፍል ስራ የሚባሉ ነበሩ እና አብዛኛውን ይህንን የግድያዎችን በዚህ በካድሬዎች በኩል ነው የሚፈጸም የነበረ እና እንዲያውም ራሱ የደህንነት አባላት እንዲያውም ከሚገደሉት እና ዲስአፒር ከሚያደርጉት አንዳንዶች እንደውም እንደነበሩ በዚያ በጥናት ሳጠና ለመገንዘብ ችያለሁኝ። እና የዛን ጊዜ ቀይ ሽብር ነጭ ሽብር የሚባለው እጅግ በጣም የከፋ በጣም አሳዛኝ በኢትዮጵያ ሂስትሪ ውስጥ ትልቅ ጥቁር ነጥብ ጥሎ ያለፈ በመሆኑ ማንን ማን እንደሚገደለው እንዴት እንደሚደረገው ማንም ያውቅም ነበር። አብዛኛው ምንድን ነው በቀበሌ ውስጥ የተሰማሩት እንትኖቹ እነዚህ ካድሬዎቹ እጅግ በጣም አሰቃቂ ሁኔታዎችና ከፍተኛ የሆኑ እርምጃዎች ሲወስዱ ነበረው። በተለይ ደግሞ እንትን ይሄ ነጻ እርምጃ የሚባል አዋጅ ከታወጀና መመሪያ ከተሰጠ በኋላ ጨርሶ ከቁጥጥር ውጭ የሆነ ነገር እንደነበረ፣ ብዙ ሰዎች እንዳለቁ፣ በዚያ በተቃዋሚው በኩልም ደግሞ አያርፉም። ያው በተለያዩ መንገዶች ያው እስኳዶች አሉ፣ የዚያ የኢህአፓ እስኳዶች አሉ፣ የዚህ የሜሶንም ያው እስኳዶች አሉ።
እነዚህ ደግሞ ራሳቸው ደግሞ ልክ እንደዚህ እንደካደዎቹ ደግሞ ይሄዱ ያንን ይገላሉ ተቃዋሚዎች እና የስ ብርስ የፖለቲካ ፍጅት ነው የነበረው ለማለት ነው። ከቀሽብር በኋላ ነው የደህንነቱ የደህንነቱ ሚኒስትር ስልጣን ኃላፊነት እንደገና በተደራጀ መንገድና በህጋዊ በሆነ መንገድ እንዲቆቆም ተብሎ ኮንሶሊዴት ተደርጎ ስርዓት ባለው መንግስት ስራው እንዲሰራ የተደረገ ከዛ ከቀሽብር ካለፈ በኋላ ነው እንጂ በቀሽብር ጊዜ የነበረው ስልጣን በጣም ውስን ነበር። ሪሊ ውስን ነበር። የተጀመረው ሁለቱም በውድድር ነው። ሁለቱም ሜሶንም ኢያፓ ቀደም ብሎ በውስጥ በኩል ያለውን ወጣቱን አደራጅቷል። ሜሶን በውጭ ተደራጅቶ ወደ ሀገር ውስጥ ነው የገባው። አብዮት ለሚያካሄድ ሶሻሊስት ሁለቱም የምሁራን ግሩፖች ስብስቦች ብለው የሚያስቡ ናቸው። ሁለቱም የፖለቲካ ባላንጣዎች ናቸው። ሁለቱም ተፎካካሪዎች ናቸው። ለምን ደም ይፎካከሩ? ለስልጣን ነው የሚፎካከሩት። አሁን ይሄ ፉክክር ባለበት ሁኔታ ሜሶን ክሪቲካል ሰፖርት በሚል ከደርግ ጋራ ተደምሮ ደርግን በመምራት በማሰልጠን ትምህርት በመስጠት ወደ ስልጣን እንመጣለን እና ደርግ ወደ ካምፑ እንዲመለስ እናደርጋለን። እኛ የተማርን የሰለጠን ያወቅን አብዮቱንም በሚገባ የምንረዳ ስለሆነ እኛው ስልጣኑን እንይዛለን። ግን ተጠግተን የሱን የደርግን የሚሊተሪ ፓወር የፖሊስ ፓወር እንጠቀማለን። እኛ የሬውት ዓለም ፓወር ይዘን ተጠግተን በማስተማርና በማሰልጠን ስልጣኑን ፈንግለን የሲቪሊያን መንግስት ቆቆም በሚል እንወስዳለን ብለው ነው የገቡት የነበረ። ይሄ ግልጽ ነገር ነው። እንትኖች ደግሞ ከዋናው ከስልጣን ከመያዣው ገለል ስለተባሉ ኢህአፓዎች ደግሞ አይ ለዚህ የእርባን ጎሪላ እንጀምራለን ብለው መጀመሪያ የግድያውን እና የማፈኑን እንትን የጀመሩት ኢህአፓዎች ናቸው። ኢህአፓዎች ነው መግደል የጀመሩት። ኢህአፓዎች ነው ውስጥ ለውስጥ በህቡ ተደራጅተው ይሄን ግድያዎችን ምናምኖች የጀመሩት እነሱ ናቸው። እነዚያ ደግሞ የደርግን የሚሊትሪ እና የፖሊስ እና የሴኩሪቲ ስልጣን መሰረት አድርገው ይሄን አሳሲኔሽኑን ደግሞ ኦን ኦፊሻል ቤዚስ ግልጽ በሆነ መንገድ ያካሄዱ የነበሩት ቀሽብር እንዲካሄድ ያሳወጁት እነሱ ናቸው። መጀመሪያውኑ ደርግ እንዲያውም የዓለምንም ደም ኢትዮጵያ ትቅደም ብሎ ነበረ የሄደው። ከዚያ በኋላ እነዚህ ሰዎች ደግሞ ምናሉ ሜሶኖች በተለይ ያለ ደም ስሬት የለም የሚል መፈክር ይዘው መጡ። ከዚያ በኋላ ያ ፍጅት መጣ እና ሁለቱም ከዚያ በኋላ ደርግ ደግሞ ከሜሶንም ትምህርቱን ወሰደ፣ ከነዚያም የግድያውን ስልት ወሰደ። እንዴ ከዚህ ሁሉ ደግሞ እኔ ስልጣኑን ለምን አጠናክሬ ይዤ አልሄድም? ለምን ነው ለሌላ የማሳልፋለ? እና ወደ ባራካችን ወደ ጦር ሰፈራችን እንመለሳለን ያሉትን ሀሳብ ለወጠና ቶታሊ እንግዲህ ሁለቱንም ሰደድ የሚባል ድርጅት አቋቋመ። እነዚህን ሁለቱንም ወገን ያው መጥቶ አሰናበታቸው። ደርግ የተለያዩ የተቃዋሚ ኃይሎች እየበረቱበት መጣ።
እንግዲህ ከስር ኢህአፓ ይቦረቡራል ሜሶንም ይቦረቡራል እነዚህ ሁለቱ ለስልጣን ይፈልጋሉ እንደገና ደግሞ ወደ በጠቅላላው 16 የተቃዋሚ ኃይሎች በተለያየ አቅጣጫዎች በአራቱ ማዕዘናት መጡ አገሪቱ ከፍተኛ የሆነ ውድቀት ውስጥ እየገባች መጣች ሶማሊያ ራሱ 700 ኪሎ ሜትር ዘልቆ የኢትዮጵያን መሬት ተቆጣጠረ ሚሊተሪው ዲስኢንትግሬትድ እየሆነ መጣ አሁን እንዴት ነው የውስጡን ነው አገሪቱን ይጠብቅ ወራሪ ኃይሉን ያስወጣ ምን እንዴት ይሁን እና በጣም ውስብስብና ከፍተኛ የሆነ ችግር መጣ ስለዚህ ሶስት ስትራቴጂዎቹ የቀየሰ ይመስለኛል ኋላ ሳይው ነው አንዱ ስትራቴጂ የውጭ ወራሪ ኃይልን ለመከላከል የሚያስችል አቅም መገንባት ነው ይሄ ከሶሻሊስት አገሮች ጋራ ግንኙነቱን መፍጠር የሚሊተሪ መሳሪያዎችን ሎጂስቲኮችን ማግኘት ማቀድና መዘጋጀት ያስፈልጋል የወራሪ ኃይሉን ለመቀልበስ የሚያስችል ኃይል የጦር ኃይል መገንባት አለበት እንግዲህ ሶስተኛው ወገን የውስጥ ቦርቧሪ ኃይሎችንና ተቃዋሚ ኃይሎችን ብለው የተቆቆሙትን ማስወገድ መቻል አለበት እነዚህ በዚህ ስትራቴጂ መሰረት መንቀሳቀስ ያዘ አሁን እንግዲህ ምንድነው በቀይ ሽብር ወቅት እነዚህ ሜሶንም ኢህአፓም ብቻቸውን ተጠያቂ ናቸው ማለት አይደለም ኖ ራሱ መንግስት ያዘጋጃቸው የታጠቁ ካድሬዎች በእነዚህ ላይ እርምጃዎችን ወሰዱ እንግዲህ ተጣጣሪዎችም ሰላማዊ ሰዎችም ሜሶኖችም ኢህአፓዎችም በሙሉ በያቅጣጫቸው ብዙ ይደበደባሉ እና ምንድነው ይሄ ግድያው እየተስፋፋ በሚመጣበት ጊዜ ብዙ ንጹሃን ሰዎችም አብረው አልቀዋል ይሄ ምንም ጥርጥር የለው ግን ይሄ በሚሆንበት ጊዜ ደግሞ አጠናክሮ የውጭ ወራሪና ይሄን የተገንጣይና አስገንጣይ ኃይሎችን ሊቆቋም ካልቻለ መንግስት ኃላፊነቱን አልተወጣም ማለት ነው እና ይሄንን ካላደረገ ደግሞ የኢትዮጵያን አንድነትና ሁኔታ መጠበቅ አይችልም ነበር እንዴዝ በመነጋገርበት ጊዜ ቀላል ይመስላሉ የፖለቲካ ጥያቄዎች ምንድር ነበሩ የፖለቲካ ጥያቄዎች በዚያ በወቅቱ ሶስት ነበሩ አንድ መሬት ላራሹ የሚል ነበር ሁለተኛ ህዝባዊ መንግስት የሚል ነበር ሶስተኛ ዲሞክራሲ የሚል እነዚህ ሶስት ነገሮች ነው የነበሩት እነዚህን ሶስት ነገሮች ለማድረግ የዛን ጊዜ ተደርጎ አንድ መሬት ላራሹ የሚለውን አውቶማቲካሊ አውጆ ይሄንን የሚያስፈጽሙም ደግሞ ይሄን ወጣቱን በየቦታው አሰማርቶ ተንቀሳቅሷል እኮ ህዝባዊ መንግስት ነው የሚለውን በዚያን ሁኔታ ያ ሁሉ የገንጣይ አስገንጣዮች የሶማሌ ወረራ የሶማሌ አቦ የኦነግ የኢዱ የምን የመሳሰሉት ተቃዋሚ ኃይሎች ሁሉ አሰፍስፈው እየተዋጉ ባሉበት ወቅት ህዝባዊ መንግስት ነው ብሎ በዚያን ወቅት ህዝባዊ መንግስት እናቋቁም ፓርላማ ላቋቁም ህዝባዊ መንግስት ላቋቁም ዲሞክራሲ ላምጣ ብሎ ቢል እንዴት ነው የሚቻለው የነበረው ያንን የነበሩትን በያቅጣጫው ይዋጉ የነበሩትን የነጻ አውጪ የመገንጠል ድርጅቶችን የሶማሊያ ቡ ያፈር ነጻ ድርጅት ይሁሉ የሚባሉትን ሁሉ እንዴት ነው ሊቋቋም የሚችለው እንዴት ነው ሶማሌ ሊመልስ ይችላል የነበረው ኖ የማይቻል ነገር የማይሆን ነገር ነው እና እነዚህ ነገሮች ሊመጡት የሚችሉ ሰላም መረጋጋት አገራዊ መግባባት
እና የተሳለጠና የተቀናጀ ህዝባዊ ስምምነት አገራዊ ስምምነት ሲኖር ነው ያንን ነገር ለምጣ የምትችለው በዚያን ወቅት ይሄንን ለማድረግ የሚያስችል ሁኔታ አንዳቸውም አልነበረም እንዲያውም አገሪቱ በከፍተኛ ቀውስ ውስጥና ከፍተኛ አሳሳቢ ችግር ውስጥ የነበረችበት ነው የዚያን ጊዜ ያ ሁሉ ተደርጎ የተምታታ የተዳከመ ማዕከላዊ መንግስት ቢኖር ነው ዛሬ ይችን አገር አናገኛትም ነበር በሶስት መንገድ ነው እንትን ያለው አንዱ ቡድን ወደ ውጭ ሸሸ ሌላኛው ቡድን ወደ አሲምባ ወደ ምን ወታደራዊ እንቅስቃሴ እናደርጋለን ብሎ ሄደ ሌላው ቡድን ደግሞ እጁን የሰጠና የገባ አለ ተሳስተን ነው እና አሁን የሐሳብ ለውጥ አድርገናል የሐሳብ ለውጥ አድርገናል ብለው ደግሞ የገቡ አሉ እንግዲህ ሌላው ያው ያለቀው ስለውስጥ አለ ይሄንን ደህንነቱ እነዚህን የገቡትን ያፖችንም የሶኖችንም ከመንግስት ጋር የወገኑትን ያፖችንም የሶኖችንም ወግነዋል እነዚህን መሰረት በማድረግ እነዚህን ይዞ እንደገና በሚገባ ተደራጅቶ እንትን መሰብሰብ ጀመረ ይሄ መረጃዎች እና አባላቱ እነማን እንደነበሩ ሴሎች እንዴት ኦርጋናይዝድ እንደነበሩ በህቡ የተደራጁት እንዴት እንደነበረ የፌት ቦታ እንደነበራቸው ይሰሩባቸው የነበሩ ቦታዎች የት እንደሆኑ እነዚህን ጽሁፎች ምኖችን የሚያደራጁባቸው ቦታዎች ትሬኒንግ የሚሰጡባቸው ቦታዎች የት የት እንደሆኑ እነዚህን ሁሉ አሁን ደህንነቱ መንግስትም ኮንሶሊዴት ፓወሩን እያደረገ ሲመጣ ስርዓትም እየተፈጠረ እንደ በፊቱ ዝም ብሎ በዘፈቀደ የሚሰራ ሳይሆን በስርዓት በህግ እየሆነ ሲመጣ መንግስትም ኃይሉን እያጠናከረ በሚመጣበት ጊዜ ደህንነቱ እነዚህን ስራዎች በተለየ መንገድ መስራት ጀመረ ከዚያ በኋላ በውስጥ ደግሞ ሆኖ እንደገና የዚህ የሱር ስራ በመንግስት ውስጥ ተቀምጠው ስልጣን ላይም ተቀምጠው በባለ ስልጣን በስልጣን ደረጃም ሆኖ በዚያው መጠን ደግሞ ለሜሶንም ሆነ ለያፓ በውጭ ይሰሩ የነበረ ሰዎች ሁሉ ተገኙ ከዚያ በኋላ ነው የተገኙት እንደዚህ ያደረገ የበለጠውን ጥሩ ስራ እና በጣም የማጣራት ስራ መንግስትም እንዲጠናከር ሊደረግ የቻለው ከዚያ በኋላ ነው እንግዲህ በተለያዩ ወቅቶች አይደንቲፋይ ተደረጉ ነበሩ ግን ከዚያ ይሄ የመንግስት ስልጣን እየተጠናከረና ደህንነቱም በሚገባ እየተደራጀ ከመጣ በኋላ የነዚህን የሰርጎ ገቦችን ይዞታ ከውጭ ደግሞ እየገቡ እጃቸውን እየሰጡ የሚገቡትን እየመረመረ መረጃዎችን እየተቀበለ ፕላን እያደረገ ከሄደ ከሰራ በኋላ ብዙ ነገሮች እየተጣሩ ሊመጡ ይችላሉ ነው ከዚያ በኋላ ነው ብዙዎች ደግሞ አሁን ከሜሶንም ከያባም ብዙ ስረኛዎች ነበሩ እነዚያ ስረኛዎች በሙሉ ደህንነቱ ነው እያሰረኝ መረመራቸው የነበረው እኔ ተመልሼልክ በመጣሁበት ጊዜ በመደራጀት ላይ ነው የነበረው የስራ መዋቅሮች አዲስ እየተጠኑ ነበሩ እንደገና እየተደራጀ ነበረ አዲስ አባላቱ እየተመለመሉ ነበረ የማሰልጠን ስራዎች በሰፊው እየተካሄደ ነበረ በዚያን ጊዜ ደግሞ የምስራቅ ጀርመን የደህንነት ሰዎችና የኬጂቢ የራሻ የደህንነት ሰራተኞች አሁን በብዛት እየገቡ ያማክራሉ እንደገና እንዲደራጅ ያደርጋሉ
ሰዎች ወደ ውጭ ይሄዱ ወደ ሶሻሊስት አገሮች የደህንነቱን ስራ በሁለት መንገድ ነው አንዱ ግሩፕ የሥራ ተሞክሮ የሥራ ልምድ ከሶሻሊስት አገሮች የደህንነት አሰራሮች የሚቀስማሉ ሌላው ደግሞ አዲስ ሰልጣኞች በሶሻሊስት ወደ ሶሻሊስት አገሮች እየተላኩ እንዲሰለጥኑ ይደረግ ነበርና በብዙ መንገድ የመደራጀት ጊዜ ነበር ያ የመደራጀት ጊዜ ነበር መዋቅራው መዋቅሩ ይሰራል ሰዎች ይመለመላሉ ይመደባሉ ወደ ውጭ ይሄዳሉ የሶሻሊስት አገር ሰዎችም በብዛት ደግሞ ያማክራሉ እዚህ እንዲያ የሆነ ነው ስራው እየተስፋፋና እየተደራጀ ይመጣው በዛን ጊዜ ነበር ከዚያ ቀደም ብሎ ይንግ ያገር ውስጥ ደህንነት ምክትል ኃላፊ ነበርኩኝ እሱ ያገር ውስጥ ደህንነቱን ካደራጀው ከሰራው በኋላ የበለጠ የማሰልጠኑ ስራ ላይ ትኩረት እንዲደረግ የበለጠ የሰለጠነ የሰው ኃይል እንዲኖር የበለጠ የሰለጠነ ዝግጅት ስልጡን የሆነ ዝግጅት እንዲኖር ስራዎች በሰፊው እንዲሰሩ የፕላንና ፕሮግራም ስራዎች በጥራትና በጥልቅ ንጅት እንዲሰራ በመታሰቡ ይህ የኢንስቲትዩት እንዲቋቋም ተደረገና ያንን እንዳቋቋምና ስራውን እንድመራ ተደረገ እንግዲህ እሱ የትሬኒንግ ሴንተሩ በሚገባ እንዲደራጅ ከተፈለገ ጠንካራና እውቀት ያለው ሰው እዚያ ላይ እንዲመደብ በተባለው መሰረት ነው እኔ እዚያ የተመደብሁት እዚያ ከተመደብሁ በኋላ ልክ እንደዚሁ ደህንነቱ እየተደራጀ እንደመጣው ሁሉ ያንን የማሰልጠኛ ጣቢያውንም ማደራጀት ጀመሩ መዋቅሩ እንዴት እንደሚሰራ የሚሰለጥኑ ያሰለጣጠን ደረጃዎች ምን መምሰል እንዳለባቸው የመሰልጠኑ ሁኔታ ደግሞ ሁለት አይነት ፈርጅ ያለው ነው አንድ የሀገር ውስጥ በሀገር ውስጥ ያለውን የደህንነት ይዞታዎችን ሰራተኞችን ማሰልጠንና ለዚያ ፋሲሊቲ ብቁ የሆኑ መጻሕፍት ብቁ የሆኑ የማሰልጠኛ መሳሪያዎችን ማደራጀት ነው የነበረ ከክላስሩም ጀምሮ ከመመገቢያ ቦታ ይዞ እስከ ሴኩሪቲው አሰራር ጠቅላላውን ያለውን የማሰልጠኛ ቦታውን ማደራጀት ነበረ ሁለተኛው ዘርፍ ደግሞ ትልቁ ዘርፍ ደግሞ የውጭ ሰዎችን እኛ ማሰልጠን ነበረ እንዴት ነው ለምሳሌ የሳውዘርን ሱዳን ሊብሬሽን ሙቭመንት ነበር ያን የሳውዘርን ሱዳን ሊብሬሽን ሙቭመንቱን ትልቅ ስራ የምንሰራው የደህንነት ሰራተኞችን ለሳውዘርን ሱዳን እዚያ ማሰልጠን ነው ከዚያ መልምለን ወስደን የነሱንም የምናሰለጥነው እዚያ ነው ለሌ ነው የነሱን ሁሉ ይሄንን ሁሉ የማሰልጠን ስራዎች እንሰራ የነበረ በዚያ በማሰልጠኛው ተቋም ነው በጣም ጥሩ የሆነ ሶስተኛው ደግሞ የማሰልጠን የዲፕሎማሲ በዲፕሎማሲ ውስጥ ያው የደህንነትና የስለላ ሰራተኞች መመደብ አስፈላጊ ነው ስለዚህ በዲፕሎማሲ ስራ ውስጥ ደግሞ ይሄንኑ የመረጃ አሰባሰብና የስለላ ስራዎችንም ደግሞ ማሰልጠን አስፈላጊ ስለሆነ ያም የምናሰለጥነው እዚያው ቦታ ነውና ብዙ ተግባሮችና ከፍተኛ ጠቀሜታዎች ያሉት ድርጅት ነው ለብለህ ነው ህዝብ ደህንነት ማለት ህዝቡ በህግ በስርዓት እንዲኖር ማድረግ ነው ህጋዊ ስርዓቶች እንዲኖሩ ማድረግ ነው ሰው ሌላው ከህግ በላይ ሆኖ እንዳይኖር ማድረግ ነው ህዝቡ እንደልቡ እንዲወጣ እንዲገባ እንደልቡ እንዲሰራ እንደልቡ በሰላምና በመረጋጋት ይዞታዎች ሁን ማቀፍና አካባቢ ውስጥ ሆኖ
ሊሰራ እንዲችል ማለት ነው። ሌላው ነገር ፍትህና ርትህ እንዲኖር ማድረግ ነው። እነዚህ ሁሉ አንድ ላይ ተሰባስበው ነው የህዝብ ደህንነት የሚባሉት። ሌላው ትልቁ ነገር ደግሞ በዚያን ወቅት በሙሉ የኢኮኖሚ ተቋሞች ድርጅቶች ስራቶች የማምረቻና የመገልገያ ያገልግሉት ተቋማት በሙሉ በመንግስት ስር ናቸው ያሉት። እነዚህ በመንግስት ስር ያሉ ሳቦታጅ የሚበዛባቸው ከሆኑ የውጭ ሰርጎ ገብ የውስጥ አናርኪስት የሚያጠቃቸውና የሚያፈራርሳቸው ከሆኑ ሙስና የተስፋፋ ከሆነ የሰው ፍትህና ርትህ በህግ መንገድ ሊፈጸም የማይችል ከሆነ እነዚህ ሁሉ የህዝብ ደህንነት ታወከ ማለት ነው። እና በመንግስት ውስጥም ስልጣኑን መከታ አድርጎ ህዝቡን እንዳያጠቃ ራሱ የህዝብ ደህንነት የደህንነት መስሪያ ቤት ይሰራል፣ እነዚህም ይከታተላል። በጣም የተለያዩ የኢኮኖሚ ሳቦታጆች ነበሩ። አንዱ ትልቁ ነገር የሚደረገው ምንድነው? በተለያዩ በትራንስፖርት ሴክተር በምንሄድበት ጊዜ የትራንስፖርት ውክታ ይደረጋል። ድልድዮች በቦምብ እንዲጋዩ ይደረጋል እና ትራንስፖርት ይቋረጣል። የጭነት መኪናዎች እንደልባቸው ወይም የሰው ማመላለሻ ትራንስፖርቶች ይታወቃሉ። ያ እንዳይሆን አስፈላጊውን ጥበቃ ሁሉ በዚህ ይደረጋል። ሌላው አሁን በኢንዱስትሪ ውስጥ ያልሆነ ግባት በመፈጸም ፕሮዳክቱ የተበላሸ ወይም የቀነሰ ይሆናል ተደርጓል። ይሄ ምንድነው? ሳቦታጅ ነው። ሌላው ነገር የምታየው እንትን ነገር ምንድነው? በፋብሪካዎች ውስጥ ሌላ መሳሪያ በማስገባት ለምሳሌ የወፍጮ የስንዴ ወፍጮ እንደሆነ በስንዴ ወፍጮ ጠጠር ጨምሮ እንትን ይለዋል። ማሽነሪው ጥርሱ እንዲበላሻሽ ያደርገዋል። የተደረገ ነገር ነው። በዚህ ሰዎች ተይዘው ምርመራ ተመርምሮ ጥብቅ ቁጥጥር እንዲደረግ የተደረገው እንዲህ እየሆነ እየተደረገ ነው። ብዙ ሳቦታጆች አሉ። መኪናዎች ራሳቸው በመኪናው እንትን በኢንጂኑ ውስጥ ውሃ በመጨመር ስኳር በመጨመር ልዩ ባዕድ አካላት በመጨመር መኪናዎቹ ኢንጂኖቻቸው ሞተሮቻቸው እንዲበላሽ ይደረጋል። ይሄ ሳቦታጅ ነው። በእኛ ጊዜ ምንድን ነው ክራይቴሪያዎች አሉ። ክራይቴሪያ ቁልጭ ብለው ተቀምጠዋል። አንድ ዋናው ክራይቴሪያ በአካልም በመንፈስም ብቁ የሆነ ሰው ብቁ ፊዚካሊ ሜንታሊ ብቁ። ሁለተኛ ጎበዝ ታታሪ ጠንካራ የሆነ ሰው። ሶስተኛ አገሩን ወዳድ የሆነ ሰው። አራተኛ የአካዳሚክ ተቋሙና ፐርፎርማንሱ ጥሩ ውጤት ያለው። አምስተኛ ታማኝ የሆነ። እንግዲህ ታማኝነት ስልህ ገንዘብ የሚሰረቅ ብቻ አይደለም፣ የውሸት መረጃም እንዳያመጣ ወይም ደግሞ በክህደት ደግሞ ከሌላው ጋር ወግኖ እንዳይጎዳ አገር እንዳይጎዳ ነው የሚደረገው። በእነዚህ ክራይቴሪያዎች መሰረት ነው ሰዎችን የምትመለመል። አሁን ያለው የአመላመል ሁኔታ ችግሩ ያለው ከፖለቲካው ስርዓት ነው፣ ከፖለቲካው አያያዝ ነው። ኢህአዴግ የሚለው ሲመጣ ራሱ ምንድን ነው? በብሔር ብሔረሰብ አስተዋጽኦ ነው። ስለ ትምህርት ጉዳይ የለውም፣ ስለ አገር ወዳድነት ጉዳይ የለውም፣ ስለ ችሎታ፣ ስለ ብቃቱ፣ ስለ ጥራቱ፣ ስለ ታማኝነቱ ይሄ ጉዳዩ አይደለም።
تلقو مسارات أدرجو يميوسدو ي بيرتا مانينتي ميلوتنو يبيرتا مانينتي إيه دمو چارسو بيت ماغري ميسرا بيت ماغر انتنو وغناوي نت يفترال ليه نگر لمن دنو إيه سو يه يتفصمون اونتنيون حاق اونتنيون هونيتا كما وكلك ب غوساو لاي براسو غوسا يراسون غوسا بروتكت مادرغ لاي يتمسرت ليون يچلان انا وشت مرجا يمطال يزان غزي يليلاون غوسا دمو بمي طلاچا يفطر اندونه بزيا غوسا لاي يالون مرجا يوشت مرجا ليسبسبت يچلان انا حق يغدلو يهونال يمتارمدو عند ريوت الله يان ريوت لمار يان ريوت يميقاومولو يان تطلات ارغي توسدول ايه كون دزي هونو نو يدو انجي اندزي سلهونه كبوليتيكا وغنتنينت نصا نو مالت ايتشالم بمانم ماغري يتاوقكو نو بسوشاليست اغروچ بتديم كي جي بي يان سوشاليست ابيوت የሚያረምደውን ስርዓትና መንግስት ነው የሚደግፈው ይሄን ካል ገደፈ ራሱ እንደ ጸራ ቢወተኛ ተደርጎ መስራ ቤቱም ሰዎችም ይረሸናሉ ያ ሪዮት እስከሄደ ድረስ ያ መንግስት እስከሄደ ድረስ ያ ይቆያል ይሄ ነው አየ ከዲሞክራቲክ ስርዓት የሚለየው ይሄ ነው እዚ ላይ ነው ይሄ ነው አየ ዲክቴተሮች የራሳቸውን ስርዓት የራሳቸውን መካኒዝም የራሳቸውን ኦርጋኒዜሽን ያቆቁማሉ ያ እነሱ ከፈረሱ በኋላ አብሮያ ይፈርሳል ዛት ኢስ ዋይ የኢንስቲቱሽናላይዝ ኮንቲኒዩቲ የሚጠፋው በዚህ ምክንያት ነው ኢንስቲቱሽኖች ተቋሞች ዘርቀታ ያለላቸው ለዚህ ነው ዛሬ ትናንት የነበረው ኢንስቲቱሽን ይፈርስና አዲስ ተቋቁሞ ያ ስራ ሲወድቅ ደግሞ አብሮ ይወድቃል ይሄ continuity asattan yemengist lewt akahedu no miwosno inji ya masrabitu adellem lemsale yemiqettelo mengist ay ya mengist yakqoqomo hulu yetalat sirat no bulo miyafers kone yezia yetqomu chigir adellem chigiru yemimetaw yadisu mengist amelakakat no aye እና ኮንቲኒዩቲ የሚያጣው ምን ነው ነገር ግን ትልቁ ነገር ዋናው መሰረቱ መርሆ የህዝብ ደህንነት እነዚህን ቅድም የዘረዘሯቸውን ጉዳዮች ፍጻሜ ለማስገኘት ነው ደህንነቱ እጁ ረጅም ነበረ መሆንም ደግሞ አለበት እኮ ያ ካልሆነ ያንን የህዝብ ደህንነት የምንለውንና ስርዓት ሰላምና ደህንነት ሰላምና መረጋጋትን ማምጣት አትችልም ለምን ጠላት ሁልጊዜ በስውር መንገድ የሚሰራብህ ጠላት ሁልጊዜ የሚንቀሳቀሰው ስውር ዘዴዎችን ስልቶችን እየቀያየረ ነው የሚያረግብህ ያንን ለማድረግ ደግሞ ጠንካራ እጅ ረጅምና በጣም ተንቀሳቃሽ የሆነ ኃይል እንዲኖርህ ያስፈልጋል አንአርጅናው ጋር ቋሚ የሆኑ ጠላቶች አሉ ግዚያው የሆኑ ጠላቶች አሉ ግዚያው የሆኑ ተቃዋሚዎች አሉ ዘላቂ የሆኑ ተቃዋሚዎች በአገር ውስጥ ይኖራሉ እነዚህን በድርጊት በእንቅስቃሴ በሁኔታዎች የምታያቸው ናቸው አሁን እኛ በዚህ ምክንያት ሰይ ሶማሊያ ከኢትዮጵያ ያላትን የግዛት እንትን ይሄን ያል እንትን እኔ እወስዳለሁ የኔ ግዛት ነው ብላ ካለች ዲክሌር ካደረገች ያንተ ቆም ይጣላት ነች ማለት ነው አገርህን አሳልፋ አሰጥማ ያካባቢ አንዳንድ የአረብ አገሮች እና እንደዚህ ያሉ ወይም የውጭ አገሮች የተገንጣይ ኃይሎችን ያንተን ወይም የተቋሚ ኃይሎችን ያንተን የሚረዱ የሚያግዙ ከሆነ የትኛው አገር ነው ያንተ ጠላት ይሄንን ታውቀዋለህ
የውጭ በውስጥ ያሉት ተቃዋሚ ኃይሎችም ደግሞ በየት አገር በየትኛው አገር እንደሚደገፉ ለምን ምክንያት እንደሚደገፉ ደግሞ መረጃዎች ካሉ ከያስከ ደግሞ ያን አገር በታርጌትነት በኢላማነት ተወስደዋል እና በእነዚህ በቋሚ በሆኑ ሂስቶሪካል የሆኑ ታሪካዊ የሆኑ ጠላቶች የምንላቸው ተቃዋሚዎች የምንላቸው ኦልሬዲ እኛ መዝገብን ይዘናቸዋል እና በወቅቱ በነበረው ምንድነው ሱዳን ግብጽ የመካከለኛው እንደ ሲሪያ ያሉ የመካከለኛው ምስራቅ አገሮች ሶማሊያ እነዚህ በቋሚነት ያንተን ለዋላዊነት የሀገር አንድነት የሀገር ነጻነት የሚዳፈሩ የጠላትነት ስራዎች የሚሰሩ የተቃዋሚ ኃይሎችን እያሰለጠኑ የሚልኩ የተቃዋሚ ኃይሎችን የሚረዱ የሚደግፉ በሎጂስቲክስ በመሳሪያ በትሬኒንግ በፕሮፓጋንዳ የሚረዱ አሉ። በየጊዜው ተሰብስባለ መረጃ ይሄንን መረጃ መሰረት አድርገህ እነዚህ ሰዎች ቀደም ተከተል ተሰጣቸዋለህ እና ቀደም ተከተል ተሰጠህ የምትሰራቸውን ስራዎችም በዚያው መጠን ታደረጃለህ። እነዚህ ስራዎች ምንድናቸው? አንድ የራስህን የአጻፋ ስራዎች ትሰራለህ። ለምሳሌ የተገንጣይ ቡድኖችን የሚረዱ አገሮች ካሉ አንተ ደግሞ በዚያን ሀገር ውስጥ ያለ የተገንጣይ ቡድኖችን ታሰለጥናለህ ታደራጃለህ። ይሄ እኮ የህልውና ጉዳይ ነው፣ የሰርቫይቫል ጉዳይ ነው። ዝም ብለህ ሁሉን ነገር ለእግዚአብሔር እየሰጠህ በጸሎት በጾም አትቆቋመው። You have to take action. ሻቢያ ወያኔ የትግራይ ሊብሬሽን ሙቭመንት ወይም የትግራይ ነጻ አውጪ ድርጅት ግንባር የኦሮሞ ነጻነት ግንባር የአፋር ነጻነት ግንባር የሶማሌ ነጻነት ግንባር የአቦ ነጻነት ግንባር እነዚህ ሁሉ የሀገሪቱን ህልውና በውጭ ኃይል በጠላቶች ኃይል እየተረዱ እየተደራጁ የሀገሪቱን ሉዓላዊነት የሀገሪቱን አንድነት የሚያፈራርሱ የነጻነትና የህዝብን ደህንነት የሚያፈርሱ እጅግ አደገኛ የሆኑ ድርጅቶች ነበሩ። እነዚህን በሀገር ውስጥ እንቆቋመለን፣ እናጠናለን፣ እንከታተላለን፣ በዚህ እንሰራለን። ጠዋት ጠዋት ማክሰኞና ሐሙስ ለፕሬዚዳንቱ ብሪፊንግ አወርስ የሚባለው መግለጫ መስጠት ስለ ደህንነት ሁኔታ፣ ስለ ሴኩሪቲ ሁኔታ፣ ስለ መረጃዎች ሁኔታ ለፕሬዚዳንቱ መረጃዎች የሚቀርቡበት ነው እና በዚህ ያው ማክሰኞና ሐሙስ በነዚህ ፕሮግራሞች የሀገር ውስጥ ሴኩሪቲ ጉዳይ፣ የደህንነቱ ጉዳይ ሁሉ የመረጃዎች የኢንተለጀንስ መረጃዎች ይሰበሰቡና አናላይዝ ተደርገው ተጨምቀው
بمجبا لسويو بريفي درجالو مجلس أيست أتقال بزوج غير أبرو من مدرجال لبيت بالنسبة بيندن داشو ستوشن هني تواش لا يدمو ريكومنديشن يكروال كنيا يا ريكومنديشن وين أستعد المجا بيوصل وين من الدنيا لهني تواش بيدرجو ويمن دي هالنا نقدر بيدرج يتشالهون يتفتر الميل يكرب الله شوال سويو يأكلوش يتأكلو بزوت يأكلوش يأكلو للنزات يأكلوش مرس يسات شوال إيهنو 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 بدل ما سر جوش منوش يسات شوال بتلاقي ملكو يزيه يتجنتاي أسجنتاي هايلوش إنك كاسي يزوتا هنيتا سو بتعام بزوج زي يوزد من دونه لما سالي دليا درجو بتشونه كروتش ألون دهونه إني عشان فتقت من دهونه إني ويم دل أجنتر من دهونه ويم يبلاي نت أجنتر من دهونه ያንዳንዱ የግምገማ ያ አሰስመንት የግምገማ ሁኔታዎች ይሰጣቸዋል በዝበዚ ነው ይሄ ነው እንዲህ ሊሆን ነው በሚል የግምገማ ይዞታዎች አንዲያውን እንትላል ይሰባቸዋል ሌላው ነገር ደግሞ ሁለተኛው እንትን ማለት በሶማሌ በኩል በመጀመሪያ በሶማሌ በኩል የነበረው እንቅስቃሴ ይዞታ ጥንካሬ አቅም አላማ እቅድ አቋም ምን እንደሆነ በየጊዜው ይቀርባል በየጊዜው ደግሞ ባጻፋው እኛ ምናረጋቸው እርምጃዎች አሉ የተደረጉ ግኝቶች የተደረጉ ውጤቶች የተደረጉ ድሎች አሉ እነዚህ ሁሉ ይመረመራሉ ይገመገማሉ እሱ በጣም ያስደስታቸዋል በዚያ በኩል አጻፋር ምጃዎች የሚወሰዱት እንትላል ሌላው በሱዳን በኩል የሚደረጉት የሱዳን ደሞ ተገንጣይ አይሎች የደቡብ ሱዳን እንቅስቃሴ ያጫለ እንደሆነ ምን ደረጃ እንደደረሱ እንዴት እንደሆኑ ምን ያህል ጉልበት እንዳጎለበቱ ምን ድክመት እንዳለ ምን ጥንካሬ እንዳለ የት ደረጃ መሄድ እንደሚሉ ምን ስጋት እንዳለ ደሞ ስጋቱ ደግሞ ድክመቱ ወደ ስጋት ይወስዳል ምን ስጋት እንዳለ ምን መደረግ እንዳለበት እንደገና ይሄ ሁሉ ይገመገማል መረጃዎች ይሰበሰባሉ ይተነተናሉ እነዚሁም እንደዚሁ ይቀርባሉ ሌላው ደግሞ ዓለም አቀፋዊ መረጃዎች ደግሞ አሉ በተለያዩ አገሮች ለምሳሌ ዛን ጊዜ ሊቢያ ምን እያደረገ ነው እነዚህን የኛን ተቃዋሚ ኃይሎች የሚረዱ አገሮች ምን እያደረጉ ነው ምን አድርገዋል አሁን ምን እርምጃ ሰጥቷል ምን እርዳታ መሳሪያ ለነዚህ ለተቃዋሚዎች አድርገዋል በምን በኩል ነው የሚያቀብሏቸው በምን ነው የሚሰጧቸው የመግቢያ በሮች ቤት ናቸው እንግዲህ እነዚህ ሁሉ ይታያሉ ይገመገማሉ እነዚህ ሁሉ እንወያይባቸዋለን እንግዲህ ከዚሁ ጋር አብሮ ደግሞ የኢንተርናሽናል የዓለም አቀፋዊ የፖለቲካ ሁኔታዎች የዲፕሎማሲ ሁኔታዎች የጸጥታ ሁኔታዎች የነዚያ በዓለም አቀፋዊ ያሉት ሁኔታዎች ኢትዮጵያን እስከምን ድረስ ይመለከታታል ምን ያህል ጥቅም ወይም ጉዳት ያደርስባታል የሚሉት ይበጣሉ እነሱ ሁሉ ይገመገማሉ ፕሬዝዳንቱ ግልጽ የሆኑ ሰው ናቸው ምንም እንትኔ ይሄ የመንደላቀቅ ኑሮ የማይኖሩ ናቸው በጣም ቀላልና በጣም ሲምፕል የሆነ ህይወት የሚመሩ ናቸው እኔ እንደማንኛውም ተራ ሰው ደረጃ ያሉ ሰው ናቸው ቁጡ ናቸው በጣም
ለምሳሌ ውድቀት የሚባል ሽንፈት የሚባል ነገር መስማት አይፈልጉ በቃ የዛን ጊዜ በእውነቱ ብዙ ይበሳጫሉ ብዙ ይቆጣሉ ሌላው ነገር ድል በሚናገኝበት ወይም ሰክሰስ ስኬት ስኬታማ ውጤቶች ስራው በሚናገኝበት በጣም የመጨረሻ ይደሰታሉ።